ባለም ላይ በመንገድ ትራፊክ አደጋ በየአመቱ 1.3 ሚሊዮን በላይ ሰዎች በሞት ከ50 ሚሊዮን በላይ ሰዎች ከባድና ቀላል ያካል ጉዳት ከ500 ቢሊዮን ዶላር በላይ የሚገመት ንብረት ውድመት እንደሚደርስበት ጥናቶች አመላክታሉ። በኢትዮጵያም በዚሁ በትራፊክ አደጋ በየአመቱ ከ4000 በላይ ሰዎች ህይወታቸውን ያጣሉ። ከ7000 በላይ ከባድ ያካል ጉዳት ከ5000 በላይ ደግሞ ቀላል ያካል ጉዳት እንዲሁም በ100 ሚሊዮኖች የሚቆጠር ንብረት ላይ አደጋ ይደርሳል። ባሳለፍነው 6 ወራት ብቻ 20672 የመንገድ ትራፊክ አደጋዎች የተከሰቱ ሲሆን 1849 ሰዎች ሞተዋል፣ 2646 ሰዎች ከባድ ያካል ጉዳት እንዲሁም 2565 ዜጎች ደግሞ ቀላል ያካል ጉዳት ደርሶባቸዋል። ከዚህ በተጨማሪም ከ495 ሚሊዮን በላይ የሚገመት ንብረት መውደሙን የፌደራል ፖሊስ ኮሚሽን መረጃ ያመለክታል። እንደ ተቋም ይህንን ችግር ለመፍታት የአባሃዋ ትሬዲንግ ኩባንያ አካል የሆነው ዋን የታሸገው ውሃ አምራች ለድርጅቱ አሽከርካሪዎች ለሁለት ሳምንት የመንገድ ላይ ደህንነት ስልጠና ሰጥቷል። ከ90 በላይ የሚሆኑ አሽከርካሪዎች አሉን። ከነሱ ጋር አብረው የሚንቀሳቀሱ ረዳቶች አሉ። እንደዚሁም የሽያጭ ሰራተኞች አሉ። እነዚህ የሽያጭ ሰራተኞች ደህንነታቸው ተጠብቆ በመስክ ላይ ትክክለኛ አደጋ እንዳይደርስባቸው ከአደጋ እንዲከላከሉ ራሳቸው ግንዛቤ ማስጨበጥ ያስፈልጋል ማለት ነው። ከፍተኛ ተሽከርካሪ ቁጥር ያላቸው ድርጅቶችና ተቋማት ለአሽከርካሪዎቻቸው የመንገድ ደህንነት ስልጠና ሲሰጡ አይስተዋልም። ይህ ደግሞ አደጋዎች እንዲበራከቱ ያደርገዋልም ነው የተባለው። በድርጅቴ ስር ያሉ አሽከርካሪዎች ሕግን አውቆ ተጠንቅቀው አሽከርክረው የሰው ህይወት ጠብቀው የራሳቸውንም ህይወት ጠብቆ ንብረቴንም ጠብቆልኝ አትራፊ እንደሆን ብሎ አስቦ ይህን ስልጠና ማዘጋጀቱ ምናልባትም እንደ አርአያ ለሌሎች ድርጅቶች፣ ለሌሎች መስሪያ ቤቶች እንደ አርአያ የሚቆጠር ነው ማለት ነው። ለአሽከርካሪዎች ወቅቱን የጠበቀ ስልጠና መስጠት የትራፊክ አደጋን ከመቀነስ ባሻገር ለድርጅቶች ውጤታማነት ጉልህ ድርሻ እንዳለው የተገለጸ ሲሆን በተለይ በርከት ያሉ ተሽከርካሪ ያላቸው ድርጅቶችና ተቋማት ይህንን አሰራር መከተል እንዳለባቸውም ተነግሯል። በስልጠና ባበቃ ነው ቁጥር ከራሳቸው ሰራተኞች ከአደጋ ይጠብቃሉ፣ ንብረት ከአደጋ ይጠበቃል፣ ከህብረተሰቡ ላይ የሚደርስ አደጋ ይጠበቃል በሚል በባለሙያ የተደገፈ ስልጠና እንዲሰጣቸው አድርገናል።